ፈጣሪ ምክክራችንን ንግግራችንን ይባርክልን። እንግዲህ ብንተዋወቅም አብረን ብንኖር ሽምግልና ክብር ነውና ተደማምጠን ተከባብረን እንድንነጋገር አሳስባለሁ። እውነት ነው፣ አደራ ትልቅ ነገር ነው። ተደማምጠን እንነጋገር። መናገር እችላለሁ? ሰናይት ምንድነው? ከተፈቀደልኝማ በደንብ እናገራለሁ። ሰንዬ ተናገሪ፣ ምንድነው? እግዚአብሔር ይስጥልኝ። እኔ እኮ ዛሬ በሁለት ጉዳይ ነው እንደገና ዳቦ በመሃሉኝ የተጠበስኩት። የመጀመሪያው ኮይዞሮ ትርንጎጋ ሲሆን ሁለተኛው ደግሞ ከባለቤቴ ከባሻጋ ነው። ጉዳዩን አንድ ላይ ነው የምትያዩልኝ ወይስ ለየብቻ ነው የምትይዙት? ያው ጉዳዩ አንድ አይደለም እንዴ? አብረን እናያለን እንጂ። የጉዳዩ መነሻ ትርንጎ ብትሆንም የባሻ ተሳትፎ ቢኖርበትም የባለቤቴን ጉዳይ ግን ለብቻ እንድታዩልኝ ፈልጋለሁ። መልካም ሰናይት፣ ሽምግልናውን በሁለት በኩል እናያለን። መጀመሪያ ግን ግቢው ስለተፈጠረው ነገር አንቺ አስረጅን። ምኑን ማስረዳችሁ ጉዳይ አለኝ? ሁሉን ነገር ሰማችሁት አይደል እንዴ? ወይዘሮ ትርንጎ ተከራዩን አገብታ የባሌን ልብ አሸፈተች እኮ ነው የምላችሁ። ማስረጃ አለሽ? ይሄው ከዚህ ያሉት በሙሉ ባሻም ሆነ ትርንጎን ጨምሮ ሁሉም ምስክሮች ናቸው። ልቡን አሸፈተች ስትይ በምን? እስቲ አብራሪልን። ይሄው ያልሞተች ደላላለች። እኔና ሊሊ የገበያ ደርሰን ስንመጣ ባለቤቴን ወይዘሮ ትርንጎ ሻይ በዳቦ ሰጣስ እየመገበችው ደረስኩኝ። በዛን ጊዜ አብጂ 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 መልሼ በረድኩ፣ ነገሩን ተውኩት። በሁለተኛ ቀን ደግሞ የወይዘሮ ትርንጎን እጅ ከደረቱ ላይ እንዲያርጉ ይዞ ሲያሽኮረምማት ደረስኩኝ። እቺ ይኸው ያልሞተች ደላላለች። እንዲያውም እሷ ምን እንዳለች ታውቃላችሁ? ባሻ በጣም ይደብራል አለች። አላልሽም እንዴ? ምስክር መጥራት ይቆየን። ወይዘሮ ትርንጎ የተባለው እውነት ነው? መቼም ካለችው ነገር የጎደለም የጨመረችውም ነገር የለም። ተባረክ እናቴ። ይሄው እንግዲህ ከዚህ በላይ ቬሎ ለብሰው እንድናይ ነው እንዴ የምትፈልጉት እናንተ? ከዚህ በላይ ምን እንዲሆን ነው የምትፈልጉት? ሰናይት ምን አለ ብትታገሺ? ሐሳቧን አልጨረሰችም እኮ። ሐሳቧን ትሰብስብ። የሰናይት ችግር መጀመር እንጂ መጨረስ አትወድም። በሕግ አምላክ ብዬሻለሁ፣ በሕግ አምላክ እንዳሰድብኝ። ምን አለ ሰናይት ብትታገሺ? እድሉ ለወይዘሮ ትርንጎ ተሰጥቷል። አመት አታወራ፣ እስቲ ዝም በይ። ታውራ እሺ። ምን አለባት እሷማ የልቧ ደርሷል። ታውራ እንጂ አውሪ፣ ግድ የለም። ሰናይት ስንጀምር የተነጋገርነው ዘነጋሽው እንዴ? ቀጥይ ወይዘሮ ትርንጎ። ይኸውላችሁ ቅድም እንዳልኳችሁ እሷ ያለችው ሁሉ ትክክል ነው። እሷ ከሊሊ ጋር ገበያ ሄዳ ስለነበረ እንግዳ መቼም ደላሏ ስትመጣ በባህላችን ደንብ ነውና ዝም አይባልም፣ ሻይ በዳቦ አቅርቤያለሁ። ይሄም ደግሞ ጥፋቴ ከሆነ ይቅርታ። እንዴ ባሻም ደግሞ እጄን ደረቱ ላይ ያስጠጋው ሰንዬ ሆዷ ባዶ ነው፣ ቂም የለባትም፣ ቂም አትያዥባት ብሎ ስላለኝ ነው። ያው በሻይና በዳቦ ስለተቀያየምን። ይሄም ደግሞ ባላምንበትም ጥፋቴ ባይሆንም ለዚህም ይቅርታ። ግድ የለም፣ ብዙ ማገዶ የምንፈጅበት ሽምግልና አይደለም። ባሻ ሀሳብ አለ? ያክብርልኝ ወገኖቼ፣ መቼም እንደተባለው ሁሉም እንደተናገሩት ትክክል። እንዲያው በእውነት በደንብ ብንደማመጥ በደንብ ብንግባባ ጉዳዩ እዚህም የሚያደርስ አልነበርም። እውነት መቼም ማነሽ የኔ ልጅ፣ በሁለቱም ቀን አንቺ ነበርሽ ይሄ ድርጊት ሲፈጸም። እስቲ አስረጅኝ ካወቅሽ። አረ እንዴት ያለ ነገር ውስጥ ነው የገባሁት? ምንም የገባሽበት ነገር የለም። ያየሽውን የሰማሽውን መመስከር ምንድን ነው ከባዱ ነገር? ተናገሪ። የመጀመሪያ ቀን በረንዳ ላይ ሻይ በዳቦ አመጡልን፣ በቃ። የሁለተኛው ቀን ግን ባሻ ይቅርታ እንዳይደብሩት። ለምን ይደብረዋል? ሲያረግ ያልደበረው ሲሰማ የሚደብረው ከሆነ እጅግ በጣም ያሳዝናል። ተናገሪ እናቴ፣ አውሪያችሁ። ሰናይ ስነ ስርዓት እንከባበር። የትርንጎን እጅ ይዞ ሲጀናጀኑ ነበር ማለቴ፣ ሲያወሩ ነበር። መልካም ጉዳዩን በሚገባ ሰምተናል። አሁን ከባሻ በስተቀር ሁላችሁም ፈንጠር ብላችሁ ጠብቁ፣ የምንነጋገረው ነገር አለ። እግዚአብሔር ይስጥ ለአደባባይ አሰጣኝ። እውነት መቼም ባሻ ጥፋት ካለ ይታረማል፣ ከሌለም ነፃ ይወጣል። መቼም በመካከላችን እግዚአብሔር አለ። ከዚህ ሴትዮ ጋር የተለየ ግንኙነት ጀምረሃል እንዴ? እንዴት ተደርጎ እንዴት ታስቦ? የለም አልጠረጠርንም። ሆኖም ግን ሁሉም አንድ ነገር ተናግረዋል። ምናልባት ከዚህ ጀርባ አንድ ነገር አለ።
ይገርማችኋል ገና እጭ ሴትዮ እዚህ ግቢ ሲትከራይ ነገር ሁሉ ቀብር ብሎኝ ይቅርብ ይብዬ ነበር ግን ለምን ይቅርብኛ አልኩ ሴት ልጅ ያለችበት ግቢ ጎረምሳ ልጅ አይግባ ብዬ ነበር አያችሁ ሰይጣን እንዴት ክፉ እንደሆነ እኔ በጠረጠርኩበት ተወና ባላሰብኩበት በእኔ በኩል መጣ እናንተ እንዴው በጠረጠር በጠረጠር አሁን በልዴ ያለው ነገር እኔ ተጠረጠራለሁ አይ አይ ያሳጅናል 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 በጣም ያሳጅናል ዱነት መልካም ባሻ ካንተ ጋር በኋላ እንነጋገራለን እሺ እሺ ሰናይት እንግዲህ ፍትሽ ጠይቀናል አንቺም ሰምተሻል እነሱም ማምነዋል ግን የተረዳችበት መንገድ ሌላ ነው ይላሉ ነው ምትዩ ነገር አለ ወቸውት እናደረግን አው እንዲሉ ነበር እንዴ ተጠበቃችሁና አንተ እኔ ምለው ከዚህ በፊት እንዴ አይለን ነገር አይተሽበት ታውቂያለሽ እንዴ በትዳራችሁ ዘመን አረ በጭራሽ ባሻ ሴት ቀና ብሎ አይቷያቅ እኔ እኮ በስተርጅና ከየት መጣ ብዬ ነው ግራ ይገባል ይኸውልሽ ሰነዬ አንቺም ጥፋተኛ ነሽ ዴ እንዴት ምን ነው የሰውየው ልጅ አለ ተስፋ ተበጀ እምኑ ላይ ነው ጥፋቴ እስቲ ንገርኝ መቤቲቱ ሰናይት አንቺ ላይ የማይከበር ችኩልነት ነው ነገሩን ከስሩ ሲባል ሰምተሽ አታውቂም ሰው ሲያወራ በመሃል ጥልቅ ማለት ምንድነው ሐሳብ ሳይጨርስ ስሚ ለእናንተ ጉዳይ ተቀመጠን ሽማግሌዎች ብንሆንም ማህበራዊ ፍርድ ቤት እድር ህዝብ የመረጠንና ያወቀን ዳኞች ነን እወቂው ሰናይት ዛሬ አንቺ ስለሆንሽ አልፍሻለሁ እንደ ድፍረትሽ የገንዘብ መቀጫ ነበረብሽ እኛ ሴቶች ነን ሴቶች ደግሞ ብልሃተኞች ነን እንኳን አይደለም የሸፈተ ልብና የተጣመመ እንጨት እንኳን እናቃናለን ወንድን እኮ በብልሃት መመለስ ይቻላል ምናልባት ባሻርጉት ከሆነ ማለቴ ነው ወዳጆች በጣም ይቅርታ አድርጉልኝ ችኩል ነሽ ስላላችሁኝ ሁነታችሁ ካለፈ በኋላ ጸጸታለሁ እንጂ በጣም ችኩል ነኝ እንደው ይቅርታ አድርጉልኝ አሁን ካንቺ መፍቴ ብለሽ መታቀርቢው ነገር አለ እኔ ሌላ ነገር አይደለም ፈልገው እቺ ሰትዮ በሰላም ግቤን ለቀቶታል በቃ ይሄማ አይሆንም በደና ግዜ በእጅሽ የፈረምሽው እኮ ውል አለ እንዴት ይሆናል ወይኔ ሰውዬው ልጅ እንዴ ወይዬ በገዛጅ ወጥመን ውስጥ ልግባ እሺውን ምን ሁኝ ነው የምትሉኝ ምንድነው ያለው መላ እሺ ሰው መከራ ይበላል እንዴ በራሱ ግዜ በራሱ ቤት ሆ እስቲ ሰናይት አንቺም ማስቢበት እኛም ለሌሎቹ እንንገርና እንንከርበት ፍረንጎ ነይ እንደ ወገኖች በንግግርም ይሁን በሌላ ነገር ያስቀየምኳችሁ ካለ ይቅርታ አረ በፈጠረሽ ለጠየቅንሽ ብቻ መልስ ስጪ ከዛ በተረፈ ምን ይቅርታ ተጠይቂናለሽ መቼም አንዳንድ ጊዜ ነገሮች ይፈጠራሉ ሶስቱር ስለሞላሽ ስላልሞላሽ አይደለም አንቺም እኮ እዚህ አካባቢ አንዷ ካለሽ አመሰግናለሁ መጀመሪያ የባዳነት ስሜት እንዳይሰማሽ ይሄ ስሜት መፈጠሩ ራሱ ትክክል አይደለም እንኳን አንቺ ባገርሽ ይቅርና ስንት ባዕድ ሀገር ሄዶ ሰው ይኖር የለም እንዴ አሁን ሰናይት የምትጠረጠረው ነገር ትክክል ነው ወይ? ተሰሙኛላችሁ ወገኖቼ? ሁሉን ቢያወሩት ሆድ ባዶ ይቀራል ይባላል። እንዴ እኔ እኮ በርን ዘግቼ ልጄን ለማስተማር ተከትዬ የወጣሁት የልጅ ፍሬ ናፋቂ ስለሆንኩኝ ነው። እንዴ ሴት ነኝ። እንዲህ አይነት ፍላጎት ቢኖረኝ እኮ ያኔ በወጣትነቴ ስንት ድሎችና አጋጣሚዎችን አሳልፌያለሁ። አሁን እንዲህ ሰውነቴ ተጎሳቅሎ እንዲህ የጎረምሳ ልጅ እናት ሆኜ እንዲህ አይነቱን ነውር ነገር በፍጹም አላደርገውም አልፍጽምም እንዲህ አይነቱን ነገር ሰናይትን ተናግረሻታ ለምን ማታት ሰንዝረሻ እንዴት ነው ነገሩ መቼም ሰው ነኝና ሰው አለ ድርጊት አልፎ ሲነካኝ ለክብሬ እነሳለሁ እንዴ አፋን አውጥታ ስትናገረኝ መልስ ሰጥቻታለሁ ይሄው ለሙትላችሁ ለምታሽ ብላ ስትሰነዝርብኝ ግን ራሴን ለማዘጋጀት ዝግጁ ሆንኩ እንጂ እንድች አላሰርፍኩባት በቃ ተመልሰን እንጠራሻለን እዛ ቆይ እኔ የምለው እነኚህ ሰዎች ተስማምተው ይኖራሉ ብላችሁ ነው
كالو هنا ترنغون زي كابي بيت فالدغن تكرايتان بيت نورس اي انت بيت بكرايو عرلم اجر بكيرو ماني اقوماتش بزالي يولو يتساسرن دوزن بلنزي بالناس ما ماتشو سايشاليكر بنجراتشلي سيتيوان كجيبي ماسوتات باشانم ترنغونم يال هنا اللي هوست ماسك باتم تادي مفتي هم اندنو نجرون مارجب كالي هنديوتو مادرك ما سما مات يشم قلنا مسارتو سلامنا استير جوا شنو استير عابيل سافروا عكوابيو جيبيو كلنا غير تسمامتو علجي بتام ياو ماشي مابرو كمنور غرنا غرم غچال ارلا جيبيو سافروم باشام ليليم ماما سنايتن تمچتوኛል سنايتن مايي نو متلات او مايي سنايتن مايي ولاجناتين دمو ناتوا نو ملاچو ليليي انشي سمنت يالش اني زم بلاو نو ميطالوت ياو ابيل اندالو لمن تاغاجو ايبالم كين نغر ماكررنا اندزي مون تاغبي يمسلني اهون ان انت بتونو لزي عينتو صب من عينت مفتي نو مسطوت الناس ماماچو عالن هو اي كرمش እንዲ ስታያቸው ግን አብሮ አደጋ አይመስሉ? አይ ሰንይ አብሮ ማደግ መሰለሽ ቆም ነገሩ ዋናው እኮ ፍቅሩ ነው። አታያቸው ተርንጎ እንዲ ስታያቸው እኮ ታላቅና ታናሽ እኮ ነው የሚመስሉት። ወይ ጉድ ጉድ እኮ ነው ናቸው እኮ። እንዴት ታናሽና ታላቅ ናቸው ማለቴ ነው? ያው እንግዲህ እህትና ወንድም አይደሉ? ልክ ነው መወለድ ቋንቋ ነው ላወቀበት። እኔ የምለው ተርንጎይ ሌላ ልጅ አልወለድሽ? አይ ሰንዬ ቢያበዙስ ምን ጥቀማለሁ? እግዚአብሔር ከባረከልሽ እኮ አንዱ ሺ ይሆናል። ልክ ነው የኔም ሊሊ እኮ አንድ ናት እኮ። ወይ ጉድ አንቺ የነዚህ ልጆች እስቲ ተመልከችልኝ እንዴ ስታያቸው እኮ ስጋ ወንድምና እህት እኮ ነው የሚመስሉት። ናቸው እኮ ያው ያዳም ዘር ሁሉም አንድ ዘር አይደል? አይ ሰንዬ እርስ በርሳችን መነጣጠልን መረጥን እንጂ እኮ ያው ነን አንድ ነን። ኦ ይሁን እኔ ምለው አሁን ምን አርጉ ይያሏቸው ነው? ምን አርጉ አሏቸው ብለሽ ነው? እኛ እኮ ነን ያሳቀቅናቸው። እህ እኛ ምን ብለን እናሳቀቃቸዋለን? ደርሰው እናሳቀቅ ራሳቸው ካላሉ። አይሰንይ ልብሽ ጥሩ እኮ ነው እንደው አይወሰድብሽ ነው ብለሽ ነው? በእውነት ይሄው ባፍታ ውስጥ መለሳልሽ እኮ። አያይ ንግግርማ ንግግር ነው እንዴ? የግድ ልዩነት ለመፍታት መገዳደል የለብንም። በእንደዚህ አይነት መልኩ በሰላም መፍታት ነው ያለብን። እውነት ነው ያላግባባንን ለመፍታት ያግባባንን በጥንቃቄና በአግባቡ መያዝ አለብን። እውነት ነው አለብን መደማመጥ ነው የመሰለቁም ነገር የለም። ልክ ነው አቤልዬ ያውኛ መንፈልገው ተያይዘን ማደግና መለወጥ ነው። ነገር ግን በእንደዚህ ያለ ጭቅጭቅና ንትርክ ውስጥ እንዴት የምንፈልገው ደረጃ መድረስ እንችላለን? አያችሁ ሁለታችንም በተለያየ ደረጃ የትምርት ጉዞ ውስጥ ነን ያለነው። እኔም እሷም ትምርታችንን በአግባቡ መማርም ፈልጋለሁ። ሊሊየም ቢሆን ወደ ዩኒቨርሲቲ ለመግባት ከባድ ትግል ላይ ነው ያለችው። እኔም ቢሆን የጀመርኩትን ትምርት ለመጨረስ ሩጫ ላይ ነው ያለሁት። ታዲያ ተምረን እንጦራቸዋለን ያላችሁ ወላጆች ነጋጠባር ስበርስ የተጎታጎቱና የተጣሉ እንዴት ነው መማርም እንችለው? ልክ ነው አሁን ይሄን ግቢ ብናውቅበት ቆፈር ቆፈር አርገን ብንተክልበት አይደለም ለኛ ለእናንተስ ለወላጆቻችን ይበቃ የለም እንዴ? በእውነት ጥፋተኛ ማን ነው ትላላችሁ? ሁሉም በየራሳቸው ጉዳይ ላይ አስተዋጽኦ አድርገዋል። ማንንም ንጹህ ማንንም ተኮናይ ማረክ ተገቢ አይመስለኝም። ሁሉም የየድርሻቸው መውሰድ አለባቸው። አመሰግናለሁ ሊሊ። ሁሉም ተጠያቂ መሆን አለበት። መደማመጥ ቢቻል እኮ ነገሩ እዚህ ግባ የሚባል ነገር እኮ አልነበረ። ተመልከቱ ሽምግልናው እኮ አልቋል። እኛ ዝም ብለን ነው የምንለፈው። ሁለቱ ሴቶች እኮ እየተሳሳቁ ያወሩ ነው። ይኸውላችሁ አንዳንድ ጊዜ ሁለቱ እንዲግባቡ የጥሞና ጊዜ ያስፈልጋቸዋል። እዛ ጋር ቁጭ ብለው እኮ ሁለቱ ያወሩ ነው። መቼም አስተያየታችሁን ሰምተናል። ለፍርድም ያበጆን ቅጣት በዩኗ። እንደነው መትቀባጠሪው አንቺ? ለምንድነው መቀጣው ነው? እንዴ ባሻ ያቸኳን እጅ እኮ ይዘውት ነበር። ቢዘው የቸኳ ማለት የሴቷን እጅ ቢዘው ምንድነው ነውሩ? አይ እጅ ማዝ ነውር ላይሆን ይችላል። ግን እንደዚህ ወደ ደረት ማስጠጋት ታናሽ አይከብድም? ከንካ ከብድ ምንድነው የሚከብደው? ይሄ እንደ ካንትሪ ይለያያል። አንዳንድ ካንትሪ ባህል ነው ወግ ነው ፍቅር ነው። አንዳንድ ካንትሪ ደግሞ ኖር ነው እንደናንተ። አሬዲያ አቤት አልገባኝም። አልገባኝም
አንዳንዱ ነገር አንዳንዱ ንግግር እዱክ ያሸን ይፈልጋል አረ ባሻ እንዴ ተብሯለች እንዴ አብረንዋልና ተናናቀን ምን ታረጊ ግድ የለም ወይኔ ባሻ እኔ ምለው ጥያቄን እንኳን መልስልኝ አልመለስልኝ ለምን እንደነ መቀጣው መቼም እንዲህ አይነት ሽምግልና ውስጥ ቀጣት ግድ ነው ተበዳይ ሊካስ በዳይ ሊክስ ግድ ይላል በእውነት ስለ ድካማችሁ ሁሉ በጣም ነው የምናመሰግነው ግን እኛ አንድ ምንናገረው ነገር አለ ከዚህ በኋላ ወደ ጸብና ወደ ጭቅጭቅ እንደሄዱ ይምከሩልን እኛ በጣም ነው የሰለቸን ባካችሁ ባዩን ቀጣቱን ሁለቱ ሴቶች ምግብ ሰርተው ያብሉን ባሻ ደሞ ለኛ ለስላሳ ለናተ ደሞ እንደ ባህሩ እንዳገሩ ያርጉላችሁ አንተ ወይ ጃይገር ቢሽ ተነቆል እቺን ማለት ነው መቼም አንዳንድ ልጆችን ሳይ የሀገሬ ተስፋ ግራ ይገባኛል እንደናንተ አይነቶቹን ሳይ ደሞ ተስፋዬ ለመልማል አይ እኛም ልጆችን ስንፈርጅ ዝም ብለን ነው ይሄው እንደዚህ አይነት የተባረኩ ልጆችም አሉ እነት ነው በመለዳ መርገም በመለዳ ማመስገን ትክክል አይደለም መለየት ያስፈልጋል የለ አከት ከባሻ ጋማ ገና ያልጨረስኩት ጉዳይ አለ ሰናይት ቀጥ ያክብርልኝ ያባቶች አምላክ ለእናንተ ክብረት ይስጥልኝ ልበድለው ላጥፋ እንዴት በ30 አመት ጋብቻ አብረን የኖርን ሰዎች ሻንጣ ይዞ እንዴት ይወጥ በእውነት በጣም አጥፍቻለሁ ይቅርታ አድርጉልኝ እኔም ግን እሷን አንድ ጥያቄ ጠይቃለሁ እንዴት ብላ ሻንጣ ይዛ ከቤት ልትወጣ ነበር ይሄን ጠይቁልኝ እዴ ሴት ነኛ እኔ ሴቷ ቦታ እኮ በሽማግሌ ተለምኜ ገባለሁ እንዴት ወንድ ልጅ ልውጣ ይላል እስቲ ፍረዱኝ እንግዲህ የሰናይት ነገሩ እኮ የሴትና የወንድ አይደለም ተበደልኩ ያለ ሊያደርገው ይችላል አሃ አረ ያለውኩ ያለባሉ እንዴ እኔስ ልውጣ ሊሄድ አልኩ እንዴ አንቺ ግን የት ነበር የምትተጁ እንቻ እኔ ውሸቴን ነው የት እንደምሄድ እንኳን አላውቅም አንተ ግን የት ልትር ነበር ነገረኝ እስቲ እኔ እንቻ የት ልጅ ይሄዳል እንዴው ዝም ብዬ እንዴው ሰጎርር ነው እንጂ አሁንስ የተጠቆ ከሆቴል ነው ሰነበት ስሙልኝ እሱ ወንድ ነውና ሆቴል አደረ ሆቴል አንድ ሳምንት ሙሉ እንዴ ሆቴል ታዲያ የት ይሄዳል እንግዲህ ከቤቱ ወጦ አንድ ሳምንት ሙሉ ሆቴል የቆየ ሰውዬ መጠርጠር የለበት እናንተ ሽማግሌዎች ጠርጥሪ ካላችሁ በደም ባርጌ ጠረጥራለሁ አይ አጠርጥሩ ካላችሁኝ ይሄው ቃል በሰማይ በመድር አልጠረጥሩ የት ሆቴል ነበር አረ እዚህ ጉርሙ ሆቴል እኮ ነበር የኛ ጉርሙ እዛማ ሆቴል አይባልም ቤተሰብ ጋ ነው የሚባለው መቼም ጉርሙ ጋ መሆኑ ጥሩ ነው ጉርሙ የሥራ ቦታው ነው እንጂ መኖሪያ ቤቱ አይደለ እንዴ እና ምን አርጋል ይያልሽ ነው ባሻ ስነ ስርዓት ሽማግሌ እኮ ነች ልትቆጣ ባልሆነ አረ ጠያቄ ነው የምን ብዬ ቆጣለሁ አሁን ሰናይት ምን ይያልሽ እኔ ምን እላለሁ መቼም ከቤት ወጡ አንድ ሳምንት ቆይቶ ቢመጣ ልሞትላችሁ ባሻ አማዋል በእውነት የግራና የቀኙን አይተን አውተና ወርደን ብያኔ በይነናል አንደኛ ባሻ አንድ ሳምንት ሙሉ ውጭ በማደሩ ለሚስቱና ለልጁ ሙሉ ልብስ ገዝቶ ያቀርብ። ሁለተኛ ሰናይት ባልተረጋገጠ ወሬ ግቢውን ስለበጠበጠች ነጭ ማኛጤፍ ጋግራ ታቀርብ። ሶስተኛ ትርንጎ ለሰናይት እንጀራ ማባያ ቆንጆ የበግ ወጥ ሰርታ ታምጣ። እናንተም እንግዲህ እግዚአብሔር ያክብርልኝ። እኔም ባጠፋሁት ሁላችሁንም ይቅርታ ጠይቃለሁ። ባሻ ይልተር ነው ሻንጣ ያላመጣ ከዚህ በኋላ ብቻን መሄድ የተከለከለ ነው እንዴማዬ እንግዶች ማን ያስተናግዳቸዋል ችግር የለም ምን የመሰለች እህት አለች ትርንጓለች አሁን ቤጠፋ ሻይ በዳቦ ይጣፋል እንዴ